በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ ጊዮርጊስ። የታላቁ ሰማዕት ቅዱስ ጊዮርጊስ መልክ ለጽንሰተ ወልድከ ቅዱስ ጊዮርጊስ ሆይ በአምላካችን በኢየሱስ ክርስቶስ በዓለ መስቀልና በክብርት እመቤታችን ድንግል ማርያም ክብረ በዓል ዕለት ለገጠማቸው ክብረ ጽንስህና ብሩክ ልደት ሰላም እላለሁ። ቅዱስ ጊዮርጊስ ሆይ ጨካኝና ቁጡ በሆነ በዲያድዮኖስ አደባባይ ልዩ ልዩ ታምራትን እንደ ማድረግህ በጧት በማታ በከንቱ ነገር የሚነሳሱብኝንም ጠላቶችን ሁሉ እንደ አመድ በነው እንደ ጥስተነው ይጥፉ፣ አሜን። ለዝክረ ስምከ ቅዱስ ጊዮርጊስ ሆይ ለስም አጠራርህና ለተቆላዘመው ለተሸለሸለው የራስ ጸጉርም ሰላም ላለው ብሩህ ወጸዳዱል ለሆኑ ፊትህና ራስህም ሰላም ላለው ታምረኛው ሰማዕት ሆይ አምላካዊ ኃያል ስልጣን የተጎናጸፈህ ነህና የማዳንክን መስቀል በራሴ ላይ አቀናጀኝ። ወንጌልህንም በልቦናዬ ሰሌዳ ላይ ጻፍ፣ አሜን። ለቀራንብትኪ ጊዮርጊስ ሆይ ለይ ጻዱላት ለሆኑትም ቀራንብቶችና ብሩሃት ለሚሆኑ ዓይኖችም ሰላም እላለሁ። የሮማንም ክፋይ ለመሰሉ ጉንጮችና ጆሮችም ሰላም ላለው ጊዮርጊስ ሆይ የሰማዕታት ሁሉ አለቃ እንደመሆን ቀድሞም ሰብአ ነገሥታትን እንደ ደመሰስካቸው ነበልባላዊ በሚሆን ጸሎትህ ጠላቶችን ደምስሳቸው፣ አሜን። ለአእናፊከ ጊዮርጊስ ሆይ እንደ ቀይ ሐር ፈትል ኩብ ለሚመስሉ ከናፍሮችና አፍንጮችም ሰላም ላለው እንዲሁም ለጽድዋን ጥርሶችህና አፍህም ሰላም ላለው ታምረኛው ሰማዕት ሆይ ቀድሞም ቢፈውሚያን ልጅ ከኃጢአት መዳደፍ ሰውነቱን እንደ ቀደስከው መንግሥተ ሰማያትን ለመውረስም ይበቃ ዘንድ ሰውነቴንም በፍጹም መቀደስ ቀድሰው ከኃጢአትም ርኩሰትም ንጹሕ አድርገኝ፣ አሜን። ለልሳኒከ ጊዮርጊስ ሆይ የምስጋና አውታር መዝሙር ለሆኑ ቃልህም እና አንደበትህም ሰላም ላለው የምስጋና ቁርባን ለሚነገረባቸውም ጉሮሮህና እስትንፋስህም ሰላም ላለው ታምር ሰሪው ሰማዕት ሆይ ሙታን የማነሳት ስልጣን ተሰጥቷልና አቤቱ ብሩክታዊትን ከዘንዶ አፍ እንደ አዳንካት እኔንም ከዕለት አኪት ከዘመነ መንሱት በጸሎት አድነኝ፣ አሜን። ለከሳድከ ጊዮርጊስ ሆይ የመቆረጥና የመመተር ፍርድ ለተፈረዱባቸው ትከሾችህና አንገትህ ሰላም ላለው ለተገረፈው ዘባንህና ለተቸነከረው ደረትህም ሰላም እላለሁ። ኃያሉ ሰማዕት ሆይ እኔን ምስኪኑን አገልጋይህን ከሃይማኖት መራቆት ከመግባረ እጦትም ታድነኝ ዘንድ እማለድሃለሁ። ልብሰ ተክኖን በበጉ በክርስቶስ ደም አጥበህ ከሃላውያንም ቀማኞች ከሃዲያን
ከካዲያን ወንበዴዎችም ጠብቀህ ክብር ልብስህን በክብር ለመልበስ በቅተሃልና። ለሕፃኒከ ጊዮርጊስ ሆይ የእጆችህን ስሮች ለሚያንቀሳቅሱ ወርቾች ሰላም እላለሁ። ዳግመኛም ታምራት መምህር ለሆኑ ክንድህና እጅህ ክርን ሰላም እላለሁ። ታምር ሰሪው ሰማዕት ሆይ ትግልህ የሕይወት ስነ ተጋድሎም መድኃኒት ይሆነኝ ዘንድ ፈጽሜ እማለዳለሁ። ለአመቲኪ ጊዮርጊስ ሆይ ለክብርት ክንድህና ተባባሪዋ ለሆነው መዳፍም ሰላም እላለሁ። እንዲሁም ለጠላቶችህና እንደ ዕንቁ ፈርጥ ለሚያበሩ እጆችህም ጥፍሮች ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ የሰማዕታትና የጭፍሮቻቸውም ሁሉ አለቃ ነህና አቤቱ በጥበብህ ከባህር ሐዘን አሻግረኝ። በባህርም ላይ መሄድ ያለመደ የባህርንም ጠባይ ሊያውቅ አይችልምና። ለገባእከ ጊዮርጊስ ሆይ እንደ መስዋዕት ለሚያንጸባርቀው ክርስህ ሰላም እላለሁ። ዳግመኛም እንደ ብሌን ጽርኡ ለሆኑ ልቦናህና ለመንትዮች ኩላሊቶችም ሰላም እላለሁ። አቤቱ ጊዮርጊስ ሆይ በሕያው ክርስቶስ ሕያውያንንና አፈሩ ሳሩ ቅጠሉ የመዓዛውም ሽታ ልቦናን ወደሚመስጠው ሀገር በፈረስህ አፈናጠህ ትወስደን ዘንድ እማለድሃለሁ። ለሕሊናከ ጊዮርጊስ ሆይ ለውስጣዊ ገንዘቦችህና አሳቦችህም ሁሉ ከቶ ችሎታ ሳይኖረኝ ደፍሬ ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ አዲሱንም የወይን ድርሰት በማከታተልም አጠጣኝ። የኖረ የወይን ጠጅ በእኔ ዘንድ አለና እኔም እኮን አዲሱን የምስጋና ወይን ጠጅ አቀርብልሃለሁ። ለሐቅከ ጊዮርጊስ ሆይ ለተከበሩ ጭኖችህና ጽኑዕ ለሆኑ ወገብህም ሰላም እላለሁ። ከሁለቱም እግሮችህም ጋራ ለጉልበቶችህም ሰላም እላለሁ። ታምር ሰሪው ሰማዕት ሆይ የምክርና የጥበብ መገኛ ለሆነው ከዚህ ዓለም የጨለማ ጻዕር ጋራ በኃይል ጸሎት ተድላ ደስታ ወዳለበት ወደ ሰማያዊት ጉባኤ አሳርገኝ። አሜን። ለሰኮናዊከ ጊዮርጊስ ሆይ ከሁለቱ ተረከዞች ጋራ ለጫማዎችህ ሰላም እላለሁ። እንደ ከበረ ዕንቁ ለሚያበሩ ለእግሮች ጥፍሮችና ጣቶችም ሰላም እላለሁ። ታምር ሰሪው ሰማዕት ሆይ ደረቁን ምሰሶ በማለምለም ታምራትን ገልጸሃልና ከጽኑ መከራ በጸሎት አድነኝ። ሰውንም ለስቃይ የሚያደርጉ ረሃብ ቸነፈር ከርሱ ይፈልቃሉና። ለቆምከ ጊዮርጊስ ሆይ የዘንባባ በቆልት ለሚመስለው ስነ ቆመህም ሰላም እላለሁ። እንዲሁም ለስነ መልእክትና
ምልክና ለጽአተ ነፍስህም ሰላም ላለው ታምር ሰሪው ጊዮርጊስ ሆይ የማስተዋልና የጥበብ መከታ ነህና ደመና ዝናማትን እንደሚያዘንብ ፍጹም የሆነው የሕይወት መንፈስ ከፈጣሪ ዘንድ ላክልኝ። አሜን። ለግንዘተ ሥጋከ ቅዱስ ጊዮርጊስ ሆይ መካነ መቃብሩ በሊዳ አገር ለሚገኘው ግንዘተ ሥጋህም ሰላም ላለው ከድንግል ማርያም ፍልሰት ጋራ ለሚተባበሩ ፍልሰትህም ሰላም ላለው ታምር ሰሪው ሰማዕት ሆይ እልፍ አላፍ ጭፍራ ኃያል አለቃ እንደመሆን መጠን ህብረ መልኳን መስታወት ጠፍሯ መብረቅ ወደ ሆነው ብርሃናዊ አዳራሽ በረድኤትህ ነጥቀህ ወደዚያ አስገባኝ። አሜን። አኮ ቅዱስ ጊዮርጊስ ሆይ መጻሕፍትንና ድርሳናትን በማንበብ ሳይሆን በጥቂት ቃላት ብቻ አፌ ምስጋና አቀርብልሃለሁ። ታምር ሰሪው ሰማዕት ሆይ በሽተኞችን የምትፈውስ እንደመሆንህ ከወፍ በሽታ ፈውሰኝ የምታድን ነህና ልመናዬን ጸሎቴንም ዘወትር ቸል ሳትል ስማኝ። ከእርሱ በሺ የሚቆጠሩ ልዩ ልዩ ነገሮች ይተላለፋሉና ሰላም ለከ። የሊዳው ጊዮርጊስ ሆይ ለአንተ ሰላምታ ይገባል። ፈረሰኛው ጊዮርጊስ ሆይ ሰላምታ ይገባሃል። የተወደደው የልጅዋ ኢየሱስ ክርስቶስና የድንግል ማርያም እውነተኛ ምስክር ሆይ ሰላምታ ይገባሃል። የጥበብ መገኛዋ አዳራሽ ሆይ ሰላምታ ላንተ ይገባል። ሰላም ለከ። ስለ ኢየሱስ ክርስቶስ ምስክርነት ልዩ ልዩ ስቃዮችን የታገስክ ጊዮርጊስ ሆይ ሰላምታ ይገባሃል። ሥጋህ ለስድስት ክፍል የተከፋፈለው ጊዮርጊስ ሆይ ናርዶስ ከሚባል ሽቱ አበባ ይልቅ መዓዛህ ይጥመኛልና ሰላምታ ይገባል። ሰላም ለከ። ቅዱስ ጊዮርጊስ ሆይ ጥበብ አሳደገች ማደራዋም አደረገች። በተሰጠህም ቃል አእምሮ በሴትየዋ ያደረው ጸላኢ ሰናይ አስወጥተህ ሰደድክ። ጊዮርጊስ ሆይ ስለዚህም ስመ መንታ ተባልክ። ሰላም ለከ። ቅዱስ ጊዮርጊስ ሆይ የመታሰቢያን ዜና እጅግ ለሚጥመው ፈጽሞም ለሚያምረው ሰላምታ ይገባል። ጼና መዓዛህም ከዱር አበቦች ሽታ ይልቅ የጣፈጠ ነው። ጊዮርጊስ ሆይ እንቁ ባህሪ ነህ እኮን። ሰላም ለሀገሩ ስለ ቀናች ሃይማኖት ነፍስህን ያሳለፍከው የሰጠኸው ጊዮርጊስ ሆይ ሰላምታ ይገባል። ጊዮርጊስ ሆይ በልዩ ልዩ ቅመም ተቀምመህ ከሚሰራ ሽቱ ይልቅ በብዙ ዋጋ የሚገኝ መዓዛ የጣፈጠ ሽቱ አንተ ነህ። ሰላም ለከ ቅዱስ ጊዮርጊስ ሆይ የዘንባባ በቀልት ለሚመስለው ስነ ቁምህም ሰላም እላለው። ሰማዕቱ ቅዱስ ጊዮርጊስ ሆይ የገነት ወፎች በአንተ ጥላ ስር ይጠለላሉ። እነዚህም በጌታ በኢየሱስ ክርስቶስ ስም አሳምነውም አጥምቀሃቸዋልና ልብሰ ጥምቀትን የተላበሱ ምእመናንን ናቸው።
ሰላም ለኬ ቅዱስ ጊዮርጊስ ሆይ በአፍ ብቻ ሳይሆን ከልቤ እወድሃለሁና ሰላም እላለሁ። ስለዚህም አባቴ ሆይ የምስጋናዬን አታቃልብኝ፣ ተቀብለህም ዋጋውንም ስጠኝ እንጂ ለእኔ የደሃው ንጹሕ ወርቅ አንተ ጊዮርጊስ ነህና። ሰላም ለኬ የማርያም አገልጋይ ዋይ ጊዮርጊስ ሆይ ሰላም እላለሁ። ከጽጌረዳ አበባ ይልቅም ማዛው ሃይማኖት ለሚጣፍጠው ጊዮርጊስ ሆይ ሰላም እላለሁ። የሌዳው ኮከብ ጊዮርጊስ ሆይ ሰላም እላለሁ። ሰላም ለሀገሩ፣ ሰላም ለአገሩ፣ ሰላም ለደብሩ፣ ሰላም ለመቃብሩ፣ አምባ ላይ ፈረሱ እግሩ በመቆምበትም በዚህ በከናፍሮቹ ይሳመኝ፣ ወደ ሀገሩ ይውሰደኝ። የቅዱስ ጊዮርጊስ ፍቅሩ እጅግ አስጨንቆኛልና። ኦ ፍጡነ ረድኤት ለደካማው ለብርቱም ለእርዳታ ፈጥነህ የምትደርስለትም ጊዮርጊስ ሆይ ደግነትህ በበጎነትህ ከመጠን በላይ ነው እኮን። በአማላጅነትህ ለሚተማመኑም ሁሉ ነፍሴ ዋሴ ጠበቃ ነህን እኮን። ከቂም በቀል ንጹሕ በሚሆን እንደ ክብርት እመቤትህ እንደ ማርያም ሩህሩህ ልብ ነህና። ኦ ፍጡነ ረድኤት ጊዮርጊስ ሆይ ከላይ በላይ በሰማይ ከታች በላይ በምድርም በብዙ ወገንም ለእርዳታ ፈጥነህ አደራረስ። የአፍራታ ርግብ እንደተባለችው እንደ እመቤታችን ማርያም ነው እኮን። በመሆኑም በእናትህ በቴዎብስጥያ ስም እንደ ስምህ መንታነት ባለሟልነት ስምህን ትሰጠኝ ዘንድ ቃል ኪዳን እንድትገባልኝ እማልድሃለሁ። ኦ ፍጡነ ረድኤት ቅዱስ ጊዮርጊስ ሆይ አንተን በመታመን ለጠራኸው ሁሉ ፈጥነህ ስለምትደርስለት ከአውሎ ንፋስ ይልቅ በተፋጠነ ሩጫ ነው እኮን። ጊዮርጊስ ሆይ የዘወትር ጸሎቴና የቃሌንም ልመና ጩኸትም ትቀበል ዘንድ ለይቅርታና ለምሕረት ፈጥነህ ወደ እኔ ቅረብ። አሜን። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ ለጠላቴ መሳለቂያ አታድርገኝ፣ ለሚተነኮሉኝ መሰደቢያ አታድርገኝ፣ ለክፉ ጎረቤትም መዘባበቻ አታድርገኝ። አባቴ ጊዮርጊስ ሆይ የልቤን ሐዘን ስነግርህ ጸሎቴንም ስማኝ፣ ነገሬንም አድምጠኝ። ያዘኑትንም የምታረጋጋ ሆይ ወደ እኔ ቅረብ፣ በአጠገቤም ተገኝተህ አለሁልህ በለኝ። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ አሁንም ለጠላቴ መሳለቂያ አታድርገኝ። አባቴ ጊዮርጊስ ሆይ አሁንም ለጠላቴ መሳለቂያ አታድርገኝ። አባቴ ጊዮርጊስ ሆይ የምነግርህን ባለመናቅ ተቀብለህ ልጄ፣ ወዳጄ፣ አገልጋዬ፣ ታዛዤ ደረስኩልህ በለኝ። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ እንደ ወይን ጠጅ ልብን ደስ የምታሰኝ ነህን እኮን። ሐዘንን ታስተሰርይልና ቅዱስ ጊዮርጊስ ሆይ ልመናችንንም ፈጥነህ ስማኝ።
የምንሳፈፈውን በየብስም የምነጉደውን ሁሉ ፈጥነህ እርዳን። እምነታችንንም በአንተ ላይ አድርገናልና። ኦ ፍጡነ ረድኤት እግዚአብሔር እውነተኛ ምስክር ፈጥኖ ደራሹ ሰማዕት ኃያሉ ጊዮርጊስ ሆይ በዕለቱ እርዳታ አይለየኝ። የዚህን ዓለም ነጋዴ ያለ ትርፍ መውጣት መውረድ ከንቱ ድካም ነውና አፋጣኒቱ ረድኤት በችግሬና በመከራዬ ጊዜ ከዓይነ ጥቅሻ ይልቅም ለእርዳታ ፈጥነህ የምትደርሺ ማርያም ሆይ በላባ ቤት ሳለ ለያዕቆብም ረዳቱ አንቺ ነበርሽን እኮን። ድንግል ሆይ በፍጹም ሐሳቧ በፍጹም ልቦናዋ አንቺን የማትወድ ሰውነት ከወገኖቿ ተለይታ ትጥፋ ትደምሰስ። አሜን። ምንንተኑ እመቤቴ ማርያም ሆይ ስለ አደረግሽልኝ ውለታ ሁሉ ከቶ ምንም አይነት ዋጋ ነው የሚከፍልሽ። ቸርነትህን የምትወጂ እመቤቴ ሆይ እኔን አጥቦን ብትከታተይ ለአንዲት ሰዓትስ እንኳን መቆም ባልቻልኩም ነበረና ቸርነትሽም አማላጅነትሽም ይደረግልኝ። የሃይማኖቴ ስሉስ ቅዱስ ጊዮርጊስ ሆይ የስሉስ ቅዱስን ሃይማኖት ስታስተምር ከአላውያንም ንግስታት ጋር ለ7 ዓመታትም የተጋደልክ ታላቅ አርበኛ ነህን እኮን። ኃያሉ ጊዮርጊስ ሆይ ድካም የማይሰማው ትጉ ገበሬ ነህና ዳግመኛም እንዳይጣሉኝ እንዳይተናኮሉኝ ጠላቶቼንም እንደ ጥስ አትነ እንደ ጉም አብነ ፈጥነህ አጥፋቸው። 7 ዓመተ ቀራጡን እግዚአብሔር ጨፍራ ቅዱስ ጊዮርጊስ ሆይ ሥጋውን በክፍል እየቆራረጡ በእሳት እያቃጠሉ ሐመደ ሥጋውን በንፋስ እየበተኑ አላውያን ንግስታት ለ7 ዓመታት አሰቃዩት። በዚህም ሁሉ በተቀበለው መከራ በእግዚአብሔር ዘንድ ክብር ታላቅ ነው። በመጽሐፍም እንደተመለከትነውና በጆሮአችንም እንደሰማነው ከሰማዕታት ሁሉ በአላውያንና በመናፋቂያን ዘንድ እጅግ የሚያስፈራ ታላቅ ባለ ግርማ ሰማዕት ነው። ቅድስት ቤተ ክርስቲያን ኢየሱስ ክርስቶስ ክብር ሰማዕት መሆኑን አምና በፍጹም ክብር ታከብረዋለች። አቤቱ አምላካችን ሆይ ለታላቁ ሰማዕት ለቅዱስ ጊዮርጊስ በአንተ ዘንድ ባለሟልነትን በመናፍቃንና በሐላውያንም ዘንድ የመፈራትን ግርማ እንዳጎናጸፍከው ለእኛም የወንጌል ልጆች የምንሆን አገልጋዮቻችንን በግዙፍ አካልና በረቂቅ መንፈስም ልትናኮሉን የሚመጡ ጠላቶቻችን ላይ ድል የምንነሳበት አክሊልን አቀናጀን። አሜን። አቤቱ የጊዮርጊስ አምላክ ሆይ ማረን። አቤቱ የጊዮርጊስ አምላክ ሆይ ራራልን። አቤቱ የጊዮርጊስ አምላክ ሆይ ይቅር በለን ለዘላለሙ አሜን። አቡነ ዘበሰማያት የተቀደስ ስምከ ትምጻእ መንግሥትከ ወኩን ፍቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ሀድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት ወላድኅነነ ወባልዐነ እምኩሉ ይኩን እስመ ዛኬ ይእቲ መንግሥተ ኃይል
ወስብሐት ለዓለመ ዓለም አሜን። በመልአክ በቅዱስ ገብርኤል መልአክ ወእግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እግዚአብሔር ጸባኦት ሰላም ለኪ ብሩክት እንቲ ወብሩክ ፍሬ ከርሥኪ ተፈሥሒ ፍሥሕቶ ምልዕተ ጸጋ እግዚአብሔር ምስልኪ